ሰላም ሰላም ሰላም! ሰላም! ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ በጣም ሰላም ነን። እንግዲህ ውድ ቤተሰቦቼ በዓሉ በዋዜማም በምናምንም አልመጣንም። በዓሉ ካለፈ በኋላ በዕለተ ሰኞ ዛሬ እንግዲህ ቀን ሁለት አለ አዎ፣ በሁለት ተገናኝተናል። መስከረም ሁለት ላይ ማለት ነው። ይህ የሆነበት ምክንያት እኛ ቤት ለየት የሚያደርገው በዓሉን ከ6 ዓመት በኋላ ከ5 ዓመት በኋላ ሁላችንም ያው ሁኔታዎች አሰባስቦን አንድ ላይ በዓሉን አሳልፈናል ማለት ነው። እስኪ ሰላም በያቸው። ሰላም፣ እንዴት ናቸው ይባል ሚዲያ ቤተሰቦች፣ ብዙዎቻችሁ ታጉኛላችሁ ብዬ ተስፋ አደርጋለሁ። በእርግጥ ጠፍቻለሁ አይደለ? ለማታውቁኝ ደግሞ ኩሜ ይባላለሁ። የብርሃን ታናሽ እህት ነኝ። ታናሽ? አዎ። ፈሚሽናምሽ ተቀበ እና የምኖረው አዲስ አበባ ስለሆነ ነው ብዙም ከእሷ ጋር መስራት ያልቻልኩት እና ለዛ ነው የጠፋሁት። እንኳን አደረሳችሁ በዚህ አጋጣሚ ለማለት ፈልጋለሁ። አዎ። እና ቪዲዮ ያልሰራንበት ዋና ምክንያት እንግዲህ ቅዳሜ አጭር የሰራነው ቪዲዮ አለ፣ እሱን እናስገባላችኋለን። እሷ ድሮ ምናምን ስትሰራ። ከዛ በተረፈ ትላንትና እንግዲህ እናታችን ጋር ሁላችንም ተሰባስበን እኔም ስደት ነበርኩ። ከስደት መልስ በመሀል ስመጣም ብቻ ነገሮች ሳይመቻቹ ሳንደሰት በዓላቱን አንድ ሰው ሲኖር አንድ ሰው ይጎላል፣ አንድ ሰው ሲኖር አንድ ሰው ይጎላል እና እሷም ካምፓስ ነበረች ዩኒቨርሲቲ፣ አምቦ ዩኒቨርሲቲ። ብራዘርም እንደዛ ነበረ። ብቻ ይሄኛውን በዓል ግን ሁሉም መጡ፣ እኔም መጣው። እኔም ደግሞ ያው ተጨማሪ ልጅ ይዤ መጣው። በጣም ሰርፕራይዝ ነው። አዎ። እና ይሄ ለየት ያደርገዋል እና በጣም ደስ በሚል ሁኔታ ትላንትና ማዘር ጋር አሳለፍን ማለት ነው። ስልካችን ራሱ ዞር ብለን አላየንም፣ ስለ እውነት ለመናገር ማለት ነው። እና በጣም እያቀወጡ ነበረ፣ ጥሩ ሁኔታ ላይ ነበርን። ከቤት አልወጣንም። ደስ ሲል ነበር በዓሉ እና በቃ ማድረግ ያለብን እናደረግን፣ በቤታችን ዋል። ዛሬ ደግሞ እንግዲህ በተራዬ እስኪ በተራዋ ቤቷ ጋብዛን እዚህ ነው የዋለው ከጠዋት ጀምሮ እና በዓል በእውነት በጣም ከቤተሰብ ጋር ስንሆን ልዩ ነው የሚሆነው ለካ። ምክንያቱም ያየነው አሁን ስለሆነ እንዲህ ተሰብስበን አናውቅም። ሁላችንም ተሰብስበን ዛሬ ሲኒዋል ነው። ትናንትና ማዘር ጋር ነበርን። በጣም ልዩ ነበር ለኛ ቤተሰብ እና በጣም ደስ ብሎናል። በዚህ መሀል ደግሞ ለመቅረጽ ሰዎች እንግዶች ማለት ጎረቤት ምናምን በየደቂቃ ስላሉ ሞራል ለመጠበቅ ሊደብራቸው ይችላል፣ ካሜራ ላይ ያስገባችን ምናምን ሊሉ ይችላሉ ብዬ ስላሰብኩኝ ቶኩኝ ማለት ነው። መቅረጽ አልቻልኩም። ኢቭን የንኦል ጓደኞች የመጡትን ራሱ አጭር የቀረስኳቸዋለ እየፈራው ማለት ነው እና እሱንም ትንሽ አስገባላችኋለሁ። ያው ከስራቸውም አንጻር ከሰዎች ጋር ስለሚውሉ ይፈራሉ ብዬ ስለማላስብ ነው እነሱ። ከዛ በተረፈ እንግዲህ እናት አባቶችን ያው እንደምታውቁት ነው፣ ግን እንግዶች ስላሉ አላቅም። የሌላ አካባቢ የእስልምና እህት ወንድሞቼ ይቅርታ አድርጉልኝ እና እዚህ አሁን እኛ ባለንበት አካባቢ በዓላትን በጋራ ነው የምናሳልፈው እና ላይክ ስጋ ምናምን ሳይነካካ በስነ ስርዓት አልጫ ነገር ተሰርቶላቸው ዳቦ በልቶ ክኒቱ ተጠጥቶ እንደዛ ነው ከሙስሊም ጎረቤቶቻችን ጋር የምናሳልፈው እና ግን እጃብ ምናምን ስለሚለብሱ ደግሞ ቤት ስገቡ ወንዶች ሳይኖሩ በነፃነት መቀበል ስለሚፈልጉ እኔን ባይዘው በጣም ነው የሚፈሩ። ሁሌም ትንሹንም ትልቁንም ስለመቀርጽ ሁሉም ይጠባበቁኛል። ወንድሜ ራሱ ተሻርተው ማለት ነው። ወንድሜ ራሱ ተሻርተው አሁን ትንሹ ወንድሜ እኔን ሳይሆን የሚፈልገው ስልኬ ነው የሚፈልገው እና ጀመራት ደግሞ ምናምን ይላል። ካሜራ የቲን ያክል የማይወዱ ሰዎች አሉ። ስለ ሁሉም ነገር እንግዲህ በጣም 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 ደስ በሚል ሁኔታ ነበረ ያሳለፍነው። እስኪ ቪዲዮን እናስገባላችሁና የቀዳሚውን የነበረውን ድባብ ከዛም በኋላ ደግሞ ዛሬ ትንሽ የቀረስኩት ነበረ የኖሉም ጓደኞች እሱንም አስገባላችኋለሁ። ተመልሰን እንመጣለን። እሺ፣ ሰላም በያቸው እስኪ። አይ ሰላም ሰላም፣ የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እንኳን አደረሳችሁ ለማለት ፈልጋለሁ። እንግዲህ ዶሮ እየሰራች ነው እህታችን። እዚህ ጋር ምን እየሰራች ነው? እዚች ጋር ጥብስ ነገር ከጎን ጠበስ ጠበስ እናደርግ ብለን ነው እየከተፍኩኝ ነው። እሺ፣ ዶሮሽን አሳይን እስኪ። እንቁላል ዶሮ ባይዘዌ እንትን በከሰል ጨርሰን ኦልሞስት ከበሰለ በኋላ ኦልሬዲ አልቋል አመጣን። ስማርት ነው እንግዲህ እንደምታዩት። ፈረሰኛ የታል ብላችሁ እንዳትጠይቁ፣ አናውቀውም በዛ ፈረሰ ወጣት እና ይሄ ነው። ዋው ያስብላል መሰለኝ።
እንቁላል እና ስጋ የተወሰነ ገዝተናል። ምክንያቱም ለመስቀል ነው በብዛት ስጋ የሚበላ። ኪኒንቶ አለ። ሌላውን እንግዲህ በኋላ እናሳያቸዋለን። ብዙዎች ማለት ነው። ስሚ ያስመልሳላየሻ ብዙዎች ብዙዎች ማለት ነው። እህት የለሽም ይሉኛሉ እና እስኪ ራስሽን አስታውቂ። ከአሁን በኋላ እንደዚህ አይነት ጥያቄ እንዳይጠይቁ አድርገሽ። የምሬን እኮ ነው። ለምስሽ አሁን የሚያውቁሽ ድሮ ከዛሬ ከአመት በፊት ነው ቪዲዮ የሰራ ነው። ኦልሞስት አመቱ አመት እና ለዛ አሁን ደግሞ አዳዲስ የመጡ ቤተሰቦች ብርሃን እህት የለሽም ይሉኛሉ አለው ብላለች። እንግዲህ የት ነው ያለሽው? ምንድን ነው የምትሰሪው? እንዴት ነው የምትኖሪው? እስኪ ጠቅለል እያረሽ አልነገርሻቸው? አልነገርኩም። አረ አመሰግናለሁ ድምፅ ስለሰጣችሁኝ። እንግዲህ ኩሜ ይባላለሁ። የብርሃን ታናሽ እህት ነኝ። ታናሽ? ታላቅ? ታናሽ። እርግጠኛ ነሽ? ጠይቃቸው። አረጋግጥ። እሺ። እና የምኖረው አዲስ አበባ ቂርቆስ ወረዳ 3 ነው የምኖረው። አንቺ ቤትሽን ጭምረት ነገር እንጂ ምንድን ነው? እሺ። እዛ ነው የምኖረው። ሴቶችና ህጻናት ቢሮ ነው የምሰራው። እና ይሄንን ይመስላል። በቃ እንግዲህ ከአሁን በኋላ ቪዲዮዬን ያላየ ሰው እንዲህ አይነት ጥያቄ ብጠይቀኝ እቦልከዋለሁ። ብቻሽን ነሽ እንዴ? እህት የለሽም እንዴ? የምባል ጥያቄ መስማት አልፈልግም። አልመስላትም። መስላት አለ ቤት ተስፋራካል። አረ በት የምር። ለማንኛውም ባለ ትዳር ነሽ ወይ እያሉ ነው። አዎ ባለ ትዳር ነኝ። የስንት ልጅ እናት? ልጅ እንኳን ገና ነው። እንግዲህ እንደዛ ብላለች። አያችኋት? ለማንኛውም ያው ይሄን ይመስላል። በቃ እየቀረውን ደግሞ በኋላ እንግዶች ምናምን ምሳ ስንበላ እናሳያችኋለን። ባይ ባያቸው። እሺ ውድ ቤተሰቦቻችን እንግዲህ ቪዲዮን እንዳያችሁት እንዲህ ነበረች ሙያው የቀመሱት ይመሰክራሉ ማለት ነው። እግዚአብሔር ይመስገን እንግዲህ እንዲህ አሳልፈናል። በጣም ደስ ብሎናል። በስደት ያላችሁ እህቶቼ እንግዲህ ፈጣሪ ብሎ የዛሬ ዓመት ደግሞ ከቤተሰቦቻችሁ ጋር እንደምታሳልፉ ባለሙሉ ተስፋ ነን። በያላችሁበት ፈጣሪ ይጠብቃችሁ፣ አገራችንን ይጠብቅልን። ቀሪውን ደግሞ 2015ን መልካም ነገር የምናይበት የምንሰማበት ዘመን ያርግልን። ይሄ ነው እንግዲህ የኔ መልእክት። እስኪ በስተመጨረሻ ማስተላለፍሽ ነገር አለ? ምን ነው? ቤተሰቦችሽን እንዴት ነበር ባልደሽ አጠየቀው? እነሱ ጋር እንዴት እንዳሳለፉ? አዲስ ነገር ምን ነበር? እንዴት እንዳሳለፋችሁ እንዴት እንደነበር እና 2015 ደግሞ በጣም የስኬት ዓመት እንደሚሆንልን ለኢትዮጵያ ጭምር ሙሉ ተስፋ አለኝ። ብዙዎቻችን አሪፍ ዓመት ነው ይሄ 2015 የሚሉ ብዙ ሰዎችን ስለሰማሁኝ ብዬ አስባለሁ። ያደርግልን እውነት ያደርግልን፣ ሀገራችንን ሰላም ያደርግልን። አዎ እንግዲህ ይሄን ይመስላል። እስኪ እንግዲህ በስተመጨረሻ ማስተላለፍ የምትፈልጊ ነገር ካለ? ማስተላለፍ የምፈልገው ነገር በቃ እግዚአብሔር ሀገራችንን ሰላም ያደርግልን፣ በጤናና በሰላም ይጠብቀን። በርቱ፣ ጠንክሩ እና የስኬት ዓመት ይሆንላችሁ። እንግዲህ 2014ን ባልሆነም በሆነም ዝም ብሎ ካሳለፋችሁ አሁን ደግሞ ውጤታማ የምትሆኑበት ዓመት እንዲሆንላችሁ ዛሬዋን ጀምሩና ጠንክራችሁ ስሩ እንላለን። እንግዲህ እሷም ነገ ትሄዳለች፣ ብቻዬን ነው የምቀረው። እና እንደዛ ነው። ለማንኛውም በቀጣይ ቪዲዮ እስክንገናኝ በላይ በያላችሁበት ሰላም፣ መልካም ጊዜ፣ መልካም ቆይታ። እናመሰግናለን። ባይ ባይ።